ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ቤተሰቦቻችን ይህ የእናንተው አዲስ ስፖርት ነው አዲስ ስፖርታዊ መረጃዎችን ላካፍላችሁ መጥቻለሁ ከመረጃዎቹ ጋር ደግሞ አብራችሁም ቆየው ነው ፎአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው እናንተም እንግዲህ ለቻናላችን አዲስ ከሆናችሁ ሰብስክራይብ እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን ቪዲዮአችንንም ስትጀምሩት ደግሞ ላይክ በማድረግ እንድታበረታቱን በአክብሮት ነው የምንጠይቀው ትላንትና እንግዲህ በተለያዩ የዓለም ሀገራት ኢትዮጵያውያንን የተወከሉበት እንግዲህ የማራቶን ውድድሮች በበርካታ ቦታዎች ተደርገዋል ከነዚህ መካከለ እንግዲህ ትላንትና ቀነኒሳ በቀለ የተካፈለበት የኒውዮርክ ማራቶን አንደኛው ነው ከዚህ በተጨማሪ ደግሞ በፈረንሳይ ሊል የተደረገው ውድድር አለ በፈረንሳይ ሊል በተደረገው ውድድር ላይ እንግዲህ ኢትዮጵያዊቷ አትሌት የዓለም ሪከርድን መስበር ችላለች ስለሷም እንግዲህ የምንነግራቸው ይኖራል ከዚህ በተጨማሪ ደግሞ ትላንትና ስለተደረገው የኒውዮርክ ማራቶንን በስፋት እንገልጻላችኋለን ቀነኒሳ በቀለ ውድድሩን አካሂዷል በትላንትናው ዕለት ጀግኖ አትሌታችን ቀነኒሳ በቀለ በኒውዮርክ ማራቶን ትላንትና እንግዲህ ስድስተኛ በመሆን ነው ያጠናቀቀው በተገኘው መረጃ መሰረት እንግዲህ ቀነኒሳ በቀለ የኒውዮርክ ማራቶንን ለማሸነፍ በጥሩ ሁኔታ ተዘጋጅቶ ብቃት ላይ ቢሆንም በድንገተኛ እንግዲህ በቀኝ እግሩ ቁርጭምጭሚት ላይ ባጋጠመው ህመም ምክንያት እንዳሰበው ያለመውን ሳያሳካ መቅረቱ ነው የተገለጸው ጀግናው እንግዲህ ካጋጠመው ጉዳት አግግም ወደ ቀድሞ ብቃቱ እንዲመለስ መልካም ምኞታችን ነው ትላንትና የተደረገውን የኒውዮርክ ማራቶን ኬንያ አትሌት ነው ማሸነፍ የቻለው አልበርት ኮሪር በ20822 እንዲሁም ደግሞ መሐመድ ኤል አራቢ ከሞሮኮ 2:09:06 በመግባት ሁለተኛ ደረጃን ይዞ አጠናቀቀ ኢዮፋኖኤል ከጣሊያን እንዲሁም ደግሞ ኤልካና ኪቤት ከኬንያ እንዲሁም ደግሞ አብዲ ንጉሴ ከኔዘርላንድ እስከ አምስተኛ ደረጃ ያለውን ሲይዙ ቀነኒሳ በቀለ 2:12:52 በመግባት ነው ስድስተኛ ደረጃን ይዞ ማጠናቀቅ የቻለው በበርሊን ማራቶን ባለፈው እንግዲህ ተጠብቆ ሶስተኛ ደረጃን ይዞ ማጠናቀቁ የሚታወስ ነው በተለይም የትላንትናውን የኒውዮርክ ማራቶን ደግሞ ያሸንፋል ተብሎ ከፍተኛ ግምት ተሰጥቶት ነበር ከዚህ በተጨማሪም የቦታውንም ሪከርድ ያሻሽላል ተብሎ ተጠብቆ ነበር ቀነኒሳ በቀለ ነገር ግን ባጋጠመው ጉዳት ምክንያት ሳይሳካ ቀርቷል በቀጣዩ ውድድሮች ግን ሪከርድ ለመስበር እንደሚሮጥ ነው ቀነኒሳ በቀለ ከውድድሩ በኋላ ሐሳቡን የሰጠው በዛው በኒውዮርክ ማራቶን አበባል የሻነው ሶስተኛ ደረጃ በመሆን ስትጨርስ ኬንያውያን አትሌቶች አንደኛና ሁለተኛ ደረጃ በመሆን አጠናቀዋል ሌላኛው ትላንት የተደረገው በፈረንሳይ ሊል በተደረገ በሴቶች 5 ኪሎ ሜትር ሚክስድ ሬስ ውድድሩን እንግዲህ ዳዊት ስዩም 14:41 በመግባት የዓለም ክብረ ወሰንን የግሏ ማድረግ ችላለች ትላንትና እንግዲህ ዳዊት ስዩም ኢትዮጵያን እንግዲህ በሌላ ሪከርድ ማስመዝገብ የቻለች አትሌት ሆናለች በፈረንሳይ ሊል ነው ውድድሩ የተደረገው በዛው እንግዲህ በወንዶች ደግሞ በተደረገ ኢትዮጵያዊ በርሂው አረጋዊ በፈረንሳይ ሊል የ5 ኪሎ ሜትር ውድድር 12:52 በመሮጥ እንግዲህ የዓለም ክብረ ወሰንን ለማሻሻል 2 ሰከንዶች ብቻ ቀርተውት ነበር ነገር ግን ውድድሩ ማሸነፍ ችሏል ነገር ግን ለዓለም ሪከርድ ግን 2 ሰከንዶች ብቻ ነው ዘግይቶ የገባው በርሂው ከ1 ኪሎ ሜትር በኋላ ተፈካካሪዎቹን ጥሎ በመውጣት ብቻውን በመሄድ ነበር መሪነቱን እንዳስጠበቀ ማሸነፍ የቻለው ከነዚህ ከሁለት ውድድሮች በተጨማሪ ትላንትና በፖርቹጋል በቱርክም ኢትዮጵያውያን የተወዳደሩባቸው ውድድሮች አሉ በተለይ በፖርቹጋል ፖርቶ በተደረገው ውድድር ኢትዮጵያውያን ሴት አትሌቶች ከአንደኛ እስከ አምስተኛ ደረጃ በመያዝ ነው ውድድራቸውን ማጠናቀቅ የቻሉት የተወዳዳችሁና የተከበራችሁ ቤተሰቦቻችን ለአሁን ያስኳችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር ስላደመጣችሁኝ ከልብና አመሰግናለሁ ኮሜንት ቦክስ ላይ ሐሳብ አስተያየታችሁን እንድትሰጡኝ በአክብሮት ጋብዛለሁ ቪዲዮአችንንም ከወደዳችሁ ላይክ ማድረጋችሁን አትርሱ ለቻናላችን አዲስ ሆናችሁ ሰብስክራይብ እንዲሁም የደወል ምልክት ከተዋን በመጫን የቤተሰባችን አባል እንድትሆኑ ነው በአክብሮት የምንጋብዘው ሀገራችንን ሰላም ያድርግልን ሁሌም ደግ ደጉን እንስራ መልካም መልካሙን እናስብ ሰላም ፍቅርና ጤናን ለእናንተ ተመኘው መልካም ጊዜ ይሁንላችሁ